عند لاي ملسولي من نبر برنامو حجاب يلبسكو بات كان سلازي ሁላችሁም حجاب لبساتوال አይደለም بقى ايچ كان ለናንተ حجاب يلبساتو بات كانات سلازي ዛሬ ስለ حجاب بتام ብዙ ነገሮችን እንማራለን ሸሉቅማን አሉ ሱሱ አለች ሸሉቅማን ምን ይሰራሉ ያላችሁ ነው ወንድ ናችሁ ያላችሁ ነው እንደዛ ያላችሁ አይደለም አይደለ ሸሉቅማን ብዙ ምክር ይመክሯቸዋል ወደ መጨረሻ ይመጣሉ በጣም ብዙ ነሽዳዎች አሉ ሂላል ኪድስ ፕሮዳክሽን ያዘጋጃቸው ብዙ ነሽዳዎች አሉ አይደለ ስለዚህ ዛሬ ደግሞ አዲስ ለዚህ ፕሮግራም ተብሎ የተዘጋጀ አዲስ ፕሮግራም አለ እሱን ኢንሻአላህ እናቀርብላችሁ ይሆናል በኡስታዝ አኺሪያ ምርጥ ዳዋ ለእናንተ ይኖረናል ሌላም የተለያዩ ታውኔት ብዙ ፕሮግራሞች ይኖርናል ኢንሻአላህ ሁሉም ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናሉ ሂጃብ ያንዲ ሴት መጠበቂያ መሰተሪያ መዋቢያና ክብሯ መጠበቂያ ትልቅ ሀብቷ ነው ያንዲ ሴት ሂጃብ መልበስ ለጌታው አላህን ታዛዥነት ያሳያል አላህ ቃል የገባላትን ትልቅ ጸጋ ጀነትን ማግኘት የፈለገች በሂጃቧ አትደራደርም ስለዚህ እናንተ በሂጃባችሁ አትደራደሩም አይደለ እሺ ልጆች የኔ በጣም ብዙ አወራሁኝ በመጀመሪያ መክፈት ምን ያለብን በቁርአን ነው አይደለ ስለዚህ ከዚህ በላይ ማውራት አልፈልግም በቁርአን ፕሮግራማችን እንጀምራለን መርየምን ወደዚህ እንድትመጣ ጋብዛታለሁ ግን መርየም በደንብ ሞራል ካልሰጣችኋት አትመጣም በደንብ እንጂ ከዚህ በላይ በደንብ እሺ መርየም ወደ መድረክ ሂጃቤ ይክበር አርማይ الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير يا أيها النبي جاهد الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغني عنهما من الله شيئا وقيل ادخلا النار مع الداخلين وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين صدق الله العظيم حجابي يكبر أرمائي لسا ترعي ما رجعي حجابي يكبر أرمائي أشي مريمين بميامر دمزا بميامر تجويد يميامر روان قرآن عم ببالي لالة چايدر لالة سلازي مريمين جي قادر غنى مساقنا لن زاري سيتوش بچانا چايدر لالة سيت لجلائي نوايدر لالة حجاب قد ديتا لوندو چو مال لوندو چو للاق زين ملا سالن ግን ሴቶች ላይ ግዴታ ነው አይደለ ሂጃብ ሴት ልጅ ማናት ሴት ልጅ ድሮ ከእስላም በፊት በጣም የተዋረደች የምትናቅ የተጠላች
كأن هيوتوا يمتكبر نبرش كإسلام بفيت مالتنا كذا إسلام متانا سيت ليش كف على الرجات لكن دنا أنت وبن دتون على الرجات هون دم تتعيوت مالتنا وبن دتون على الرجات كذا واستدقمو حجاب إنه الله سبحانه وتعالى يدنا الجلات مالتنا كأن هيوتوا يمتكبر نبرش بايهود وشنا بكريستيانوش دقمو اندسوا يما تكوتر بس نسرعات سبسوا درجو بمن زوريا مسألة شوية توايوت هون أجزي سيت ليش سونات أيدلتشم أيقرمون بيقرمون لو أيدلة سيت ليش إن ديسنا سونات أيدلتشم تبلو ما وينون دي إن توش كونا شو أيدلة سيتوش هي توش ناتشو أيدلة إن دنا أنت دمو لجوش ناتشو أيدلة كذا عن أيهودنا كريستيانو تشلي لتشم إسات أملاك يان مي بالوت منامن سيت ليش سونات أيدلتشم يالو وزاق جوالو كذا إسلام عن كف على الرجعتنا تلك كبر ساتنا لكن دنا أنت داونو وو على الرجعتنا هيجاب دنا جعلات ما لسنا هيجاب نسي دنا جعلات دعمو يبلت عند التواب وبسله هناك متبك سل اللبات مكبر سل اللبات يبلت عند التتبكنا عند التكبر في اللجونة وما لسنا إسلام هيجاب نيد دنا جعو سلزي هن بتملكته عند منبان بتداقي زليخة يقرب لنا أصلا تكتات على لشو زليخة مكالسة جبل لا تسوتها مورال كليلة صوت أم زليخة زليخة وده مدرك بدم بس كذا جبت بقول لا تقول بزوج عليكم ورحمة الله وبركاته. أي سمام السلام عليكم ورحمة الله وبركاته. يعني بجاهل يا زمن سيلش كنه يوتا كمي كبر تكينا ارمني ما هبرس وسط لا سي طبقا يميون عند تلك سو الله نبي يادرغو لك يح تلك بسرات يهلونم جوجو انكوكا تلاقو نبي محمد متو علم براج سيلجم كتتالچ بتنساج انات هنا كأبات بس استطف علاقات جنتين كج أما أسر على الرجلات لجهونا ولا جو كان جنتين متسكبة يا جنت الدليا على الرجات أنتك أصيهون أنتكوا يوردسهون يكبر كبال بسات ما نم من دايتنا كلا لتبكات بفلك مستهروان موابعان مدمكان هجاب دنك جلات أو الله سلام يودي يميتك من ينجي يميغو دنين عادر قبينيام أنيم بمي ملكاتي دنقاقا تشو دنقاقي وتشولو ليا كابرين ليتك من ليا لك أن ينجي لليلا عادر لام يتكبر سلونك يبلتا كبر زند ويب سلونك يبلتا واب زند هجاب دنقاقا لين ليا تشرانك أي سايحون بمان الناتي اندكورا ليا درقين ليا دوين سايحون يبلتا ودرسو ليا كربين هجاب دنقاقا لين إسلام هلت ملو يا قرآن السورة بس ميه سيمو عليك أنيال مسلم نبي كونو قصاوت اسمنا لك أبلو سمتو كهلوم قار قالي يتقابو نبر عندو التعطقار سيدرسو قال عليك قبهم مالوت لمن سيران شو عند تايد اللهن ديتلانت يمت الفنسيت كاميس قوتتا على سلف الكات كان تقار قال عليك قبهم ماله السم هنن هلتني على درج ماله نبيهم السم قال كجبه الشيم علود بزيه تارك بتشام من ياهن لتكبر كل رد الله لا كبري لمن النتي لا هجابي سبال تور النت هوجوال تاركو عندي هنا ببزان تاين سروا من جسم متددرو سروا من جسم متددرو كأموري كتماست مسلم سيدوج كبرات شوي تاردناو شيرات الألو يتوالى سيتم يهن يمسك عليك سكايك أمسوس أندانج عند يروما وتدر هجابا قفو بس دبنا قل متجا ركت الجمر يا كبرى ما الدفر يا هجابا ولك ينجبك جبات شيرات وا معتسما وا إسلاما ستلت أراج
የንግግሯ በወቅቱ የአባሲያን ስርወ መንግስት ይመራ የነበረው ሙዕተሲም ቢላህ ጆሮ ዘንድ ደረሰ። እሱም ወላሂ አንቺ ሙስሊም ሴት አራዳሻለሁ በማለት ለሮማ ውሻ ብሎ እንዲጀምር ሴቷን እንዲፈታ ካልሆነ የከፋ ቅጣት እንደሚደርስበት የሚያትደብዳቤ ላከ። የደብዳቤው ምላሽ የውሃ ሽታ ሲሆን ሙዕተሲም ቢላህ ወደ አሙሪ ከተማ ጦሩን ራሱ እየመራ ዘመተ። በዚሁ ሰበብ ከተማዋን በቁጥጥር ስር አዋለ። የሽራንን ሂጃብ የገፈፈውን ወታደር አስጠርቶ የፈለግሽው ማድረግ ትቻለሽ አላት። እሷም እስልምና ይቅርታን አስተምሯንና ይቅር ብየዋለሁ አለች። ይህ ነው ደረጃዬ። ይህንን ደረጃ የሰጠኝ የኔ ጌታ አላሁ ሱብሃነሁ ወተዓላ ነው። ያከበረኝ ኢስላም ላገለግል፣ ያ ጌታዬን ትእዛዝ ላገብር፣ ለአጅናቢ ላልገለጥ፣ ሂጃቤን ልጠብቅ፣ በሂጃቤ ልኮራ እንጂ ላልሸማቀቅ፣ በሂጃቤ ምክንያት ለምንም ነገር ላልሰናከል፣ በሂጃቤ የሚደርሱብኝ ነገር ላልሰናከል፣ ላልዳከም፣ ላልታለል፣ እድሜም ሙሉ ጓደኛዬ ላደርገው፣ በዚሁ ቀን በአላህ ፊት ቃል ገባለሁ። ስላዳመጣችሁኝ አመሰግናለሁ። እሺ ልጆችዬ፣ አሁን አንድ የምትወዱትን ከምትወዳቸው ብዙ ፕሮግራሞች ውስጥ አንድ ፕሮግራም ምንድነው? ፕሮግራሙ አንድ ፕሮግራም ልጋብዛችሁ ነው። አንድ ላይ መልሱልኝ። ምንድነው? ነሽዳ። ጎበዞች፣ በዚህ መደዳ ያሉት ልጆች መልሰውልኛል። ነሽዳ ይሆናል። በሂላል ኪድስ ፕሮዳክሽን ከተዘጋጁ ነሽዳዎች ውስጥ ረሱላላህ የሚለውን ነሽዳ የሚያቀርቡልን ልጆች አሉ። በሞራል ተቀበሏቸው። የነሽዳ ልጆች ወደ መድረክ። አንቱ የአላህ ነቢ የአላህ መልክተኛ ከተላኩ ጌታ የተላኩ ለኛ ያ ረሱላላህ ይቅር ባይ ተናናሽ ሰላም አስከባሪ አዛኝ ሩህ ኖት ፍትህ ዘማሪ ያ ሀቢበላህ አንቱ የአላህ ነቢ የአላህ መልክተኛ ከተላኩ ጌታ የተላኩ ለኛ ያ ረሱላላህ ይቅር ባይ ተናናሽ ሰላም አስከባሪ አዛኝ ሩህኖት ፍትህ ዘማሪ ያ ሀቢበላህ ረሱላላህ ሀቢበላህ ሸፊዐላህ ረሱላላህ ረሱላላህ ሀቢበላህ ሸፊዐላህ የደካሞች ረዳት ለተረሱ ደራሽ የፍትህ ዘበኛ የበደልን በባሽ ያ ረሱላላህ የዱንያ ላይ ጌትኖት ሸፋ በአኺራ መንገዱን የያዘ አይፈራም ኪሳራ ያ ሀቢበላህ ረሱላላህ ሀቢበላህ ሸፊዐላህ ረሱላላህ رسول الله حبيب الله شفيع الله يا ما يقوت يا سوق يا رسول الله يا سوينش كدن قولنا يا لككو يا حبيب الله يا ما يقوت يا سوق
الله يا سولس كدن قولنا يا لككو يا حبيب الله يا هولت ما لما ريتشن يا رسول الله يا قيامة كان ما لجاتشن يا حبيب الله انودو تعلنا بلتن كنفساتشن يا رسول الله يا هولت ما لما ريتشن يا رسول الله يا قيامة كان ما لجاتشن يا حبيب الله نودو تعلنا بنتن كنفساتن يا حبيب الله رسول الله حبيب الله شفيع الله رسول الله رسول الله حبيب الله شفيع الله لهزبو بمعزن لبزودك نوال أمتي أمتي رسول الله حبيب الله شفيع الله رسول الله رسول الله حبيب الله شفيع الله إيجابي يكبر أرمائي حجاب يلبسش ليش؟ لك عند صحاي نات صحاي سلمتا قاتل ما انم صحاي قرباتما انانتا كن ووب سلوناچو ما انم صحاي قرباچو يتكبرونا ووب يهونو سوش بيچا ناچو ميقرباچو معنات نو انانتن سلازي اهون سلا حجاب يتوسن مكر ويم دعوا استاذ خيريا يمتودات استاذاچو استاذ خيريا تاقربلنالچ استاذاچنن بدنب موك ادرغن ود مدرك نغبزاتالن أستاذة بتعم تلك أستاذ نش بنا بقى جو جو لا زيدم. السلام عليكم ورحمة الله وبركاته ما شاء الله. እንግዲህ ዛሬ በጣም ይገርማል የናንተ ፕሮግራም ነበር እኔ ሲጠሩኝ ጥቁር ቀሚስ ልበሱ ተብሏል አልኩና ጥቁር ቀሚስ ለብሼ አይኔን ባቆለጨልጭ እንደናንተ አይነት ሂጃብ አልሰጣሉኝ ባይ ባይ በቃ አረ እንዴት ነው ይሄ ነገር እነሱን መስዬ ምንም ዝም አሉኝ አልኩና በቃ አላህ ይሰጠኛል በኋላ ሰውጣ ብዬ ትቼ ገባው አሁን የሆነ ትንሽ ነገር እናወራለን አብረን ልጆችዬ በደንብ አዳምጡ ሂጃብ ስትባሉ እናንተ ሁላችሁም እቺ ጸጉራቹ ላይ መጠመጥማትን ሂጃብ ያሰባቹ አይደል የመጣችሁት ሂጃብ መልበስ እንዲጥምጥም አድርገን እንደዚህ መልበስ ብለን የመጣ ነው ሂጃብ ማለት በአረብኛ ትርጉሙም ቢሆን ሂጃብ ሽፍን የሚያርግ የሚጋርድ ነገር ማለት ነው እኛ ደግሞ እንደ ሙስሊም ሂጃብ ማለት ይሄ ጸጉራችንን ሽፍን ያረግንበትን ሂጃብ ጨምሮ ተጨማሪ ሌላ የሰውነት ፓርቶቻችንን በጠቅላላ የሚሸፍን ነገር ጨርቅ ማለት ነው ልብስ ማለት ነው ሁሌ ስናስበው ብዙ ጊዜ ሰዎች ምናስበው ሂጃብ ሲባል የቷን ነው እቺኛዋን ብቻ አይደል እቺኛዋን ብቻ ነው ሂጃብ መስለን እቺኛዋን ግጥም አድርጌ ለብሼ እንደዚህ ጭጥር ያለሽ ልብስ ለብሼ እንዲህ ይያልኩ ቢመጣ ሂጃብ አርጋለሁ ይባላል እንዴ አይባልም ሂጃብ ማለት እቺ ጸጉር ምን ሸፍንባት ብቻ ሳትሆን ሁሉንም የሰውነት ክፍላችንን የምንሸፍንበት አላህ ያዘዘን ልብስ ነው ገባን አይደል ልጆች ሁሉ ጊዜ ሂጃብ ለብሻሉ ስትሉ ምን ማለት ነው እቺ ሂጃባን ጥምጥም አድርጋለችን ብቻ አይደለም እሺ ሌላውም የሰውነት ክፍላችንን የሚሸፍን ልብስ ማለት ነው ምን አይነት ነው ይሄ ሰውነት ክፍላችንን የሚሸፍነው ልብስ አንደኛ በደንብ የሰውነት ክፍላችንን ጸጉራችንን ጨምሮ የሰውነት ክፍላችንን በደንብ አድርጎ እስከዚህ እስከታች ድረስ መሸፈን አለበት
አሁን አሁን የመጣውን ልብስ ታዩታላችሁ አይደል? የድረስ ነው እዚች ድረስ ወጥተ ከዛ እግራቸው ላጥ ላጥ ሲሉ እግራቸው ትታያለች። ያቺ ሂጃብ ናት እኔ ባልኳችሁ አይደለችም አልሸፈነችም አግረን ሂጃብ ማለት ያነንም ሽፍን ያደረገ ከዛ ደግሞ አሁን ደግሞ አንዳንድ ጊዜ ደግሞ የሚለብሱት ልብስ አይታችሁ ከሆነ እዚህ ጋር ደረት ክፍት ብለ አባያዋ ተለብሳ ሂጃባ ተለብሳ አንገት ላይ ስብስብትልና እዚህ ጋር ደረት ላይ እንደዚህ እዚህ ጋር ያለችዋ ምታምረዋ ደረት ትታያለች። ሂጃብ ናት አላጎደለችም አጉድላለች ሙሉ ሰውነትን አልሸፈነችማ። ሂጃብ ማለት ሙሉ ሰውነትን የሚሸፍን ከዛ ደግሞ እንደገና ሰፊ የሆነ የትኛውም ሴቶቻው እናንተ ህፃናቶች ስለሆናችሁ ያደጋችሁ ሂጃብ የጀመራችሁበት ሰዓት ነው። ግን ረሱላሁ ዐለይሂ ወሰለም ሰዎችን ኑ እናንተ ኡመቶቼ ሆይ ኑ ሐውድ ጠጡ በሚሉ ሰዓት አላሁ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ብለን ሐውዱን ለመጠጣት አላህ ያብቃን። ከእናታችንም ከአባታችንም ከማንም የበለጠ የአላህ ሱብሃነሁ ወተዓላ ትእዛዝ ስለሆነ ነው ሂጃብ የምናደርገው። በጣም ደስ ትላላችሁ። በጣም አመሰግናለሁኝ በደንብ ስላዳመጣችሁኝ። ቀድም ዝም በሉ ብዬ ነበር አይደል? አሁን እንደፈለጋችሁ ቀውጡት እነሱ እስኪመጡ ድረስ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ስለዚህ ቀጣይ ፕሮግራማችን የሚሆነው ሐምዛ ወርልድ ቴኳንዶ ልጆቹን ወደዚህ ለእናንተ አርት እንዲያሳዩ ልኮልናል። በሂጃብ ሆኖ ቴኳንዶ እንደሚቻል በሂጃብ ሆኖ የተለያዩ ስራዎች እንደሚቻሉ የሚያሳዩን ልጆች ናቸው። ሂጃብ የለበሱ ልክ እንደናንተ ሂጃብ የለበሱ ልጆች ናቸው። እዚህ መጥተው ምን ያሳዩን ይሆን? እንከታተላቸው አይደለ? አትፈልጉ? ይቅሩ አይምጡ? አጨብጭቡላቸው በደንብ። ዛሬ የምናሳያችሁ ትንሽ የስፖርታዊ እንቅስቃሴ እናሳያችኋለን። መጀመሪያ ምን ጀምረው ሰልፍ ዲፌንስ ይሆናል ማለት ነው። እሺ ሰልፍ ዲፌንስ ማለት ራስን የመከላከል ጥበብ ማለት ነው። እሺ ራሳችንን ምን ከላከለው እንዴት ነው ምንለውን ትንሽ ቴክኒክ እናሳያችኋለን ማለት ነው። እሺ ራሳችሁን መከላከል ሲባል ግን እየገባችሁ ወንድም እህቶቻችሁን መምታት ሳይሆን ሊጎዳችሁ የመጣን ሰው ለመከላከል የምትሞክሩበት ቴክኒክ ነው ማለት ነው። እሺ እሺ አሁን ትንሽ እናሳያችሁ ይሆናል። ሌላኛው እንድታውቁ የምፈልገው ነገር ደግሞ ዝም ብላችሁ መለማመድ የለባችሁም። ይሄ አሁን እኛ እዚህ ጋር እናሳያችሁ ተለማምደን ሰርተን በክለብ ገብተን ሰርተን ነው እናሳያችሁ እንዲው አይደለም። እናንተም ዝም ብላችሁ መስራት የለባችሁም። ወንድሞቻችሁ ላይ መለማመድ የለባችሁም። ልምምድ ይፈልጋል። ይሄ ቴክኒክ ተለማምዳችሁ ሰርታችሁት ካላችሁ በኋላ ሊያጠቃችሁም ይመጣ ሰው ላይ የምትሰሩት ቴክኒክ ነው የሚሆነው ማለት ነው። እሺ እንዲው እርስ በርሳችሁ ከጓደኞቻችሁ ጋር ምናምን እንዳሰሩ። እሺ ራሳችሁን የመከላከል አቅም ነው ያልኳችሁ። ራሳችሁን መከላከል ማለት ምንድነው? ራሳችሁን ከሚጎዳ ነገር መጠበቅ ማለት ነው። በመጀመሪያ የሚጎዳ አካባቢ አለመቅረብ፣ የሚጎዳ ነገር ወዳለውበት አካባቢ አለመቅረብ ነው። ሲቀጥል የሚመጣ ከሆነስ እንዴት ነው የምንከላከለው የሚለውን ነገር
ቤዛ ዮሴፍ ትባላለች። አላ ሂዳን ከልጅነታቸው ካደላቸው ጥቂት ሰዎች ናት። ከኦርቶዶክስ እምነት ተከታይናትና ከፕሮቴስታንት እምነት ተከታይ አባት የተገኘች ስትሆን ወደዚህ ውድ ዲን እስልምና የተቀላቀለችው የ11ኛ ክፍል ተማሪ ሆና ነበር። የ8ኛ ክፍል ተማሪ ያለች የዶክተር ዛኪር ዳዋ ተጽኖ አድርጎባት ለሶስት አመታት በማመዛዘን በዶክተር ዛኪር ናይ ካማካኝነት ሻዳ ያዘች። ስለዚህ የዛሬው አንግዳችን በዶክተር ዛኪር አማካኝነት ነው ማለት ነው እስልምናን የተቀበለችው። እሷን ዶክተር ዛኪር ሻዳ እንዳስያዛት በዱዓ ውስጥ ሁሌም የማትረሳት ታናሽ እህቷን ደግሞ አላህ አግርቶላት እሷ ሻዳ ሲዛለች። የመጀመሪያ ዙር የሂጃብ ቀን ተሸላማችን ቤዛ ዮሴፍ ነች። እሷን ወደ መድረክ ጋብዛለሁ። ስሜ ቤዛ ዮሴፍ ይባላል። እናን እንግዲህ ሁሉ እንደነገረቻችሁ የ11ኛ ክፍል ተማሪ ሆኜ በቤተሰቦቼ ቤት በመኖርበት ጊዜ እናንተ ቀብዬ ከዛ ደግሞ ዛሬ እናንተ የመጣችሁበትን ዋና የፕሮግራማችን የራሳችን ዋና አላማ የሆነው ሂጃብን እና በሱ ዙሪያ ብዙ ነገሮችን እንደ አዲስ ወደ እስልምና እንደመጣ ሰው ብዙ ነገሮችን አሳልፌያለሁኝ። እኔ ብቻ አይደለሁም አለማችን ላይ ብዙ ሰዎች ከሷሃቦች ጀምሮ ብዙ አለማችን ላይ ብዙ ሴቶች ስለ ሂጃብ ብዙ መስዋዕትነትን ከፍለዋል። ብዙ አይነት ነገሮችንም አይተዋል። ይሄ ደግሞ የሚያሳየን ምንድነው? ሂጃባችን ምን ያህል የኛ ክብር የማንነታችን መለኪያ ውበታችን እንደሆነ ነው። ይሄን ደግሞ እንግዲህ የሂጃብን ጥቅም የሂጃብን ውበትና የሂጃብን ትልቅነት በተለይ ከሌላ ሃይማኖት ወደ እስልምና የመጡ ሰዎች በለሂጃባቸው ሲሉ ብዙ ነገርን ያሳለፉ ሰዎች በሂጃባቸው ምክንያት ብዙ ነገርን የተቀበሉ ሰዎች ይረዱታል ብዬ አስባለሁ። እናንተ ግን ያንን ለመረዳት ያንን መንገድ ማለፍ ወይም ደግሞ በዛ ትግል ውስጥ ማለፍ አይጠበቅባችሁም። አላህ አልሐምዱሊላህ ኦሬዲ መርጧችሁ ይሄው ከልጅነታችሁ ጀምሮ እንደዚህ ውብ ሆኖ እንድትታዩ ውብ ሆናችሁ እንድትታዩ ተጠብቃችሁ ተከብራችሁ ማንነታችሁ ሆናችሁ እንድታድጉ ሂጃብን አላህ መርጦላችኋል። አላህ በቁርአን ሂጃብን እንድታደርግ ሴት ልጅ አስገድዶናል። እንዲሁም ደግሞ ትልቅ መልእክት አላልፎልናል። ይሄ እንግዲህ የሆነበት ምክንያት ምንድነው? ሂጃብ ማንነታችን ውበታችን ክብራችን መለኪያችን ስለሆነ ነው ማለት ነው። እናንተም እንግዲህ ነገ ትልልቅ ሰዎች ሆናችሁ የተለያየ የስኬት ጎዳና ላይ ታልፋላችሁ። በዛም ጊዜ አደራችሁ እንግዲህ ሂጃባችሁ እንዳትለቁ። ሂጃባችሁ ማንነታችሁ ክብራችሁ ውበታችሁ ነው። ሂጃብ የሌላት ሴት ይሄንን ሁላ ከፍታ ያጣች ሴት ናት ማለት ነው። ስለዚህ በሂጃባችሁ ምክንያት ለሚመጣባችሁ ማንኛውም ነገር ከአላህ ጋር ኢንሻአላህ በጣም ጠንክራችሁ በጣም ጎብዛችሁ ሂጃባችሁን ማንነታችሁ መለያችሁ አድርጋችሁ እንድትቀጥሉ ለምናችኋለሁኝ። ስላገኘኋችሁ ደስ ብሎኛል። ማሻአላህ ታምራላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሂጃቢ ይክብር አርማይ ለሰተሪያይ ማረጃይ ሂጃቢ ይክብር አርማይ። ፕሮግራማችን የሚሆነው ነሽዳ ነው። ቁርአን የሚለው ነሽዳ ታውቁታላችሁ አይደል? ቁርአኔ ቁርአኔ በሉ አብራችሁኝ። አይሰማም ድምጻችሁ? ምን በሉ። እሺ በቃ ልጆቹ ይሉልናል፣ ችግር የለውም። የተዘጋጁ ልጆች አሉ፣ እነሱን ጋብዛለሁ። ቁርአኔ ነሽዳን የምታቀርቡልን ልጆች ወደ መድረክ ትመጣላችሁ። እናንተ ሞቅ አድርጋችሁ ትቀበሉልኛላችሁ። ሂጃቢ ይክብር አርማይ
እቸልኩትን አነባለው ሐርፉንም ጠብቃለው ሁሌም አስተነትናለው ቁርአኒ ሁሌም አስተነትናለው ቁርአኒ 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 የቀንቢ ማረፊያ ቁርአኒ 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 የልቢ ብርሃን ቁርአኒ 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 የመንካም ምግባር ቁርአኒ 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 የሙሐመድ ወረደ ቁርአኒ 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 የቀንቢ ማረፊያ ቁርአኒ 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 የልቢ ብርሃን ቁርአኒ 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 የመንካም ምግባር ቁርአኒ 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 የሙሐመድ ወረደ ቁርአኒ ቁርአኒ ሂጃቤ ይክበር